كلهم يبلطه يا بوتا لاني ليو نو አሳደገን እን ከተማ ሳናቅ ምንም ሳናይ ወደዛ ያገባንበት ከዛ ቡዚ ቦታ ያደረሰን ቦታ ስለሆነ ለኔ ልዩ ቦታ ነው ውስጥ ስለነበርኩኝ የቦታውንም ሁለታ ለመመለስ ለመከፈል ሲባል ብዙ ስራ እየተሰራ ነው ያለው በዚህ በነበረው ስርዓት ተጠብቆ እንዲቆይ እንዲጓዝ ለሚቀጥሉት ትውልድ እንዲተላለፍ በማድረግ የተረሱትን የቀሩትን ስርዓቶችን በማሟላት በጣም ልዩ በረከት ያለው ማንንም ሰው አልቆሶ አዝኖ ከለመነ መልስ የሚያገኝበት ቦታ ነው እኔ እንኳን ቀደም ብዙአን አባቶች ቢቀድሙ ያስተምሩ ቢመክሩ ጥሩ ነበር የተገናኘንበትም ምክንያት ለበጎ ነገር ለመንፈሳዊ ስራ ነው ቀደም ወንድማች ጥሩ አርጎ የገዳሙን ታሪክ አብሮ አርፍቶልናል በጣም እጅግ ደስ የሚለው ቃላዮት ያሰማልን ልጃችንም መምህር እንደዚሁ የማስተባበር መርሃ ግብር የማስተባበር ችሎታ ስጦታ ነው ያለውና እሱም ጥሩ ስራ ሰርቶልናል እንግዲህ ያው ይሄንን መርሃ ግብር ያዘጋጀው ልጃችን የቤተ ክርስቲያናችን ልጅ የሆነው እንግዲህ ያንን ገዳም ያለውን ችግር ለመቅረፍ ያንን ህንጻ የተጀመረው ለመጨረስ አስጨርሶም ደግሞ ለገዳሙ ጥቅም እንዲውል ለማድረግ የማስተባበር ስጦታ አለው ብዙ ስራ መስራት ይችላል እቅድ ማውጣት ይችላል ነገሮች እንዲከናወኑ የማድረግ ስራ በጣም ትልቅ ችሎታ ስላለው ብዙ ልምድ ስላለው ብዙ ስራ ስለሰራ ለቤተ ክርስቲያናችን በገጠሪቷም በከተማውም በያቅጣጫው ብዙ ስራ እየሰራ ያገለገለ ታማኝ ልጃችን ወንድማችን በመሆኑ በዚህ ምክንያት ገዳሙ አደራ ብሎት አደራ ሰጥቶት በዚህ መልኩ እንዲሰራ እንዲያገለግል ተማጽኖት ነውና አሁን ስራውን እንግዲህ ገና መጀመሩ ነው በሚቀጥለው ደግሞ ይበለጠ እንደሚሆን ነው ይሄ መግቢያ የመጀመሪያ መርሃ ግብር ነው ስለዚህ ገዳማችን በጣም የበረከት ቦታ ነው ቀደም እንዳያችሁት አባቶቻችን የነበሩበት ቀዳማዊ አጼ አይለ ሥላሴ ጀምሮ ሲማጸኑበት የነበረ ተላላቅ አባቶች ደግሞ መነኮሳት በጣም የበቁ አባቶች የነበሩበት ሲጸልዩበት የነበረ ቦታ ታላቅ ቦታ ነው ያንን ቦታ እንግዲህ የበለጠ ደግሞ እንዲያድግ የበለጠ አገልጋዮች እንዲኖሩ የበለጠ ትምህርት ቤቱም እንዲሰፋ ለማድረግ ነው አሁን እና በጣም የሚወደድ ቦታ በጣም ልዩ ነው አባቶች እዛ ሲታዩ ንጉሱ ሲያስቀድሱ የገዳሙ ስርዓት ደግሞ እንደዚሁ መታየቱ በጣም ደስ ያሰኛል እንግዲህ እኔ እዛ ቦታ ስለኖርኩ ቦታው ለኔ ብቻ ሳይሆን ለሌሎችም ምንም ያሳደገን ለዚህ ያደረሰን ቦታ በመሆኑ ከሁሉም የበለጠ ያ ቦታ ለኔ ልዩ ነው አሳደገን እን ከተማ ሳናቅ ምንም ሳናይ ወደዛ ያገባንበት ከዛ ቡዚ ቦታ ያደረሰን ቦታ ስለሆነ ለኔ ልዩ ቦታ ነው እና በዚህ ምክንያት እኔም ለማገልገል ለመጠበቅ ያንን የነበረውን ቦታ ይዞታውን ስርዓቱን ህጉን ውስጥ ስለነበርኩኝ በዚህ በነበረው ስርዓት ተጠብቆ እንዲቆይ እንዲጓዝ ለሚቀጥሉት ትውልድ እንዲተላለፍ በማድረግ የተረሱትን የቀሩትን ስርዓቶችን በማሟላት ድሮ እንዲነበረ ይሄ ለምን ቀረ ይላል በዚህ መልኩ ያስተካከልን አሁን እየተጓዝን ነው ያለ ነው በጣም ልዩ በረከት ያለው ማንንም ሰው አልቆሶ አዝኖ ከለመነ መልስ የሚያገኝበት ቦታ ነው ስለዚህ አሁን ያንን ቦታ ይበለጠውን ለማሳደግ የቦታውንም ሁለታ ለመመለስ ለመከፈል ሲባል ብዙ ስራ እየተሰራ ነው ያለው እግዚአብሔር ፈቅዶ ደግሞ ልጃችንን አግንተን እዛው ያደገ ነው ከወንድሞቹ ጋር ከቤተሰቦቹ ጋር በመሆን በዚህ ምክንያት ዛሬ እዚህ ተገኝተናል በጣም እግዚአብሔር ያክብራችሁና ጥሪ ያክብራችሁ የቤተክርስቲያን ጥሪ ያክብራችሁ ስለመጣችሁ እጅግ በጣም እናመሰግናችኋለን በመጀመሪያ ብፁዓን አባቶች ብፁዓን አንጦስ ብፁዓን ያዕቆብ
በአገልግሎት በተባሉበት ሰዓት በአገልግሎት በቅዳሴውም በትምህርት ቤት ሲከፈትም በመገኘት ብዙ አገልግሎት ይሰጣሉ ያስተምራሉ። ዛሬም ደግሞ እንዲመጡ ስላቸው ምንም ወዲና ወዲ ያላሉ። በዚህ ሰዓት አሁን በዚህ ሰዓት የጸሎት ሰዓት ነው እንጂ ወዲና ወዲ የሚከደበትም ሰዓት አይደለም። እሺ ብሎ ነው የመጡትና እጅግ በጣም ምስጋናዬን አቀርባለሁ ለነሱ ለብፁዓን አባቶች። እና አሁን ያው በጋራ ሆነን በአንድነት ሆነን ይህንን ቦታ ለመጠበቅ ለማገዝ ነውና፣ ስለዚህ ጥሪያችንና ክብራችሁ ስለመጣው እጅግ በጣም አመሰግናችኋለሁ። ትልቅ ስራ ነው፣ የዛሬ ቀላል ነገር አይደለም። ብዙ ሰው ነው የተገኘው ዛሬ እንኳን ማለት ነው። በሚቀጥለው ደግሞ ከዚህ የበለጠ እንደሚገኝ ተስፋ እናደርጋለን። ስለዚህ እግዚአብሔር አክብርልን፣ እድሜ ከጤና ጋር ይስጥልን ሁላችሁን። እግዚአብሔር አምላክ ይጠብቃችሁ ይባርካችሁ እላለሁኝ።